በያዕቆብ መጽሐፍ ላይ ያሉ አንዳንድ ጉዳዮችን አብረን ብናያቸው ከዚህ በኋላ ለምናያነሳቸው ነጥቦች የሚጠቅሙ ይመስለኛል። ያዕቆብ መልእክቱ አንድ ነው። መልእክታዊ የኑሮ ጥበብ ያስፈልገናል። ኑሯችን በዘፈቀደ መመራት የለበትም የሚል ነው። ግን ያዕቆብ ለሱ በጣም ማተር የሚያደርግ አንድ ጉዳይ አለ። እምነታችን የሚገለጥ ማንነት አለው። የሚገለጠው ማንነታችን እምነታችንን የሚያስረዳልን ይሆናል። የሚገለጠው ማንነታችን ከእምነታችን ጋር የሚጋጭ ከሆነ በጣም ችግር ነው የሚል መልእክት አለ ያዕቆብ። የምናምነው ነገር የምንኖረውን የሚመራ ነው። ጥበብ ነው። ላይኛይቱ ነች። ምድራዊ አይደለች። ከመንግስታት ህግ የተቀዳች አለበለዚያም ከሰዎች የስልጣኔ እድገት የተገኘች ምርምር አይደለችም። ሰማያዊ ነች። የላይ ነች። ምህረት አለባት። ውስጧ ንጹህ ነች። ገርነት አለባት ብሎ በዝርዝር ይናገራል። በሌላ አነጋገር ያዕቆብ እዚህ ጋር የሚሰብክልን ጥበብ የሆነውን ክርስቶስን እንድንፈልግ፣ ክርስቶስን የህይወታችን ማዕከልና መመሪያ እንድናደርግ ነው የሚያስተምረን። ስለ እምነት ያወራል። እምነትን ከስራ ጋር ያገናኘዋል። በሌላ ስፍራ ስለ ህብረት ያወራል። በሌላ ስፍራ ስለ እምነት ፈተናዎች ያወራል። በሌላ ስፍራ ስለ ጸሎቶች ያወራል። እነዚህ ሁሉ መልእክታዊ ጥበብ ያለባቸው ጉዳዮች ናቸው። ስለዚህም ያዕቆብ መልእክት መልእክታዊ ጥበብ ያለበትን የኑሮ ጥበብ ያኗኗር ሁኔታ እንዴት አድርገን እንደምናገኝ የሚያበረታታ መልእክት ሆኖ እናገኛለን። ያዕቆብ መልእክት በአጠቃላይ የምትኖሩበትን ኑሮ የምድር ምልልሳችሁን በሚመለከት ጥበብ ያስፈልጋችኋል። ይሄን ጥበብ ከእግዚአብሔር ፈልጉ። ለምን? ይሄ ጥበብ ከላይ ነው የሚል ነው። በአጠቃላይ ሰብሰብ አድርገን መልእክቱን ስናይ በሚቀጥሉት ክፍሎች በዚህ መጽሐፍ ውስጥ ካሉት ብዙ ጉዳዮች መካከል የተወሰኑት ነገሮች አንስተን አብረን እናያለን። ሰላም ቅዱሳን፣ እንዴት አላችሁ? የእግዚአብሔር ሰላም ለእናንተ ይሁን። ዛሬ የያዕቆብ መጽሐፍ ጥናትን አብረን እንጀምራለን። የያዕቆብ መጽሐፍ ጥናትን አብረን የምናይበት ይሄ ክፍል ይሄ ፕሮግራም ለአራት ሳምንታት የሚቆይ ነው። ዛሬ የመጀመሪያውን ክፍል አጠቃላይ ሰምሪውንና ዋና ዋና ምላቸውን ነጥቦች ማለት ነው አብረን እናያለን። እግዚአብሔር አምላካችን በተለያዩ ጊዜ በሕይወታችን ውስጥ የተለያዩ እድሎችን ይሰጠናል። አሁን በዘመናችን ውስጥ በተለይ በዓለማችን የሆነው ካለው ሁኔታ አንጻር ብዙውን ጊዜያችንን በቤታችን ቁጭ ብለን ከእግዚአብሔር ጋር እንድናሳልፍ የእግዚአብሔርን ቃል የቤተሰባችንን ህብረት የበለጠ እንድናጠናክር እድል አግኝተናል። የያዕቆብንም መጽሐፍ የምናየው በዚህ ጊዜ በመሆኑ ደስ ይለኛል። ብዙ ነገሮች በዚህ መጽሐፍ ውስጥ እንዳሉ አስባለሁ። በዝርዝር ያሉትን ጉዳዮች ከማየት በፊት ያው ሁልጊዜ አንድ መጽሐፍን ስናጠና አውዱን መረዳት በጣም ጠቃሚ ስለሆነ በያዕቆብ መጽሐፍ ላይ ያሉ አንዳንድ ጉዳዮችን አብረን ብናያቸው ከዚህ በኋላ ለምናያነሳቸው ነጥቦች የሚጠቅሙ ይመስለኛል። የያዕቆብ መጽሐፍ ማን እንደጻፈው የተለያዩ ሀሳቦች አሉ። ከነዛ ሀሳቦች መካከል እኔ በጣም የማምነው አሳማኝ ሆኖ ያገኘሁት የጌታ ወንድም ያዕቆብ እንደጻፈው የሚነገረው ጥናት ነው። ሌሎች ሰዎች አሉ፣ በያዕቆብ ስም የሚጠሩ የጌታ ደቀ መዛሙርት የሆኑ ሁለት ታውቃላችሁ፣ የእልፌዎስ ልጆች እና የዘብዴዎስ ልጅ። እነዚህም ያዕቆብ የሚባሉ አሉ። ግን ከነሱ ይልቅ ይሄኛው ያዕቆብ እንደጻፈው ከመጽሐፉ መግቢያም ተነስተን መረዳት የምንችለው ይመስላል። መጽሐፉ መግቢያ ላይ ስናነብ እንደዚህ ብሎ ነው ያዕቆብ ክፍሉን የሚጀምረው። የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑት 12ቱ ወገኖች ሰላም ለእናንተ ይሁን ይላል። እንግዲህ አስቡት፣ የጌታ ወንድም ሆኖ ነው የጀመረው። እንግዲህ የተግባባ ነው ጸሐፊ እሱ ነው ብለናል። እሱ ጸሐፊ ከሆነ ሲጀምር እኔ የጌታ የስጋ ዘመድ የሆንኩት ያዕቆብ ምልክላችሁ መልእክት ነው በሚል አይደለም ራሱን አስተዋውቆ የጀመረው። መጽሐፍ ቅዱስ እናስታውሳለን፣ ጌታ የስጋ ዝምድናንና የግል እውቅያን እንደ ልዩ ነገር አድርገው
ታዛቢ ሰዎችና ደቀ መዛሙርቱ ባነሱ ጊዜ በጣም ገስጾቸዋል እና ይሄ የገባው ይመስለኛል ያዕቆብ በቀጥታ ሲነሳ የጀመረው የእግዚአብሔርና የጌታ ኢየሱስ ክርስቶስ ባሪያ ብሎ ነው ራሱን የጌታ ባሪያ ነኝ እኔ ለእግዚአብሔር ሰው ለአገልጋይ ከማዕረጎች ሁሉ የሚበልጠው ማዕረግ የጌታ ባሪያ መሆን ነው በየ ዘመናችን ውስጥ ብዙ ማዕረጎች እንመኛለን ወይ እናገኛለን ግን የእግዚአብሔርን ባሪያ የመሆን ያህል ማዕረግ የለም የታችንም ሲናገር አድርጎ ያለ የተባለውን ካደረግን በኋላ የማንጠቅም ባሪያዎች ነን በሉ ብሎ ነው የነገረን የእግዚአብሔር ባሪያ መሆን በእውነት መመረጥ ነው እንግዲህ ጻፊው እሱ ነው ብለን ከተስማማን ወይም ከተነሳን ስለ መጽሐፉ እና ነገሮችን ብነግራችሁ ደስ ይለኛል ያዕቆብ መጽሐፍ በመጽሐፍ ቅዱስ ውስጥ ካሉት መጽሐፍቶች ሁሉ በጣም የሚያስገርም መጽሐፍ ነው በተለይም በአዲስ ኪዳን ካሉት መጽሐፍት ማለቴ ነው አንዳንድ ሰዎች ያዕቆብን መጽሐፍ በአዲስ ኪዳን ውስጥ የሚገኝ መጽሐፈ ምሳሌ ነው ይሉታል ለምንድነው ስፔሲፊክሊ እንደ ሌሎቹ መጽሐፍት እንደ ቆሮንቶስ ወይም እንደ ሮሜ አንድ ኮንግሬጌሽን ወይም አንድ ግለሰብን አድሬስ አድርጎ የተጻፈ መጽሐፍ አይደለም ከዛ ይልቅ ለተበተኑት ለአይሁዳውያን ለእስራኤል ዘሮች ለነሱ የተጻፈ መጽሐፍ ሆኖ እናገኘዋለን ውስጡንም በምንመለከትበት ጊዜ ኮንተንት ዋይዝ በአንድ ርዕሰ ጉዳይ ላይ ተነስቶ በዛ ጉዳይ ላይ ካለው ነባራዊ ሁኔታ ጋር ያገናኘ የመፍትሄ ምክር አለበለዚያም ተግሳጽ ወይም የመሳሰለውን አይነት በቆሮንቶስ ላይ እንደምናየው የሚያደርገው አቀራረብ አይደለም ያለው እዚኛው ላይ የምናየው አቀራረብ ተጀምሮ እስከሚያልቅ ድረስ በልዩ ልዩ ምክሮች የተሞላ መጽሐፍ ሆኖ ነው ይሄ የምናገኘው ትንፋሽ አጥራችኋል ስታነቡት ከአንዱ ጥቅስ ወደ ሌላ ጥቅስ ስትሻገሩ ኮምፕሊትሊ የተለየ ነገር ነው አያያዘ ሲያወራ ወይም ሲገልጽ የምናየው መጽሐፉ ከእንደገና መጽሐፉን ያጠኑ ሰዎችም ሲናገሩ ያዕቆብ መጽሐፍ ከሌሎች ሁሉ መጽሐፍ በጣም ጄዊሽ ነው ይሉታል የማቴዎስ ወንጌል የተጻፈው ለምሳሌ ለአይሁዳውያን ነው ሁላችንም እንደምናውቀው የዕብራውያን መጽሐፍ የተጻፈው ለአይሁዳውያን ነው ሁላችንም እንደምናውቀው ነገር ግን ከነዚህ በተለየ ሁኔታ በጣም ብዙ አባባሎችን ምሳሌያዊ አነጋገሮችን የኔቸር ሁኔታዎችን ማለት ነው እየጠቀሰ ለክ አይሁዳውያን ዕውቀታቸውንና እምነታቸውን በሚገልጹበት መጽሐፍ ቅዱስ ውስጥ በመናየው አቀራረብ ይሄ መጽሐፍ ሲቀርብና ይዋለን በጣም ብዙ ሰፊ ጊዜውን ወስዶ ለደህንነት ምህርት ሰፊ ጊዜውን ወስዶ ለክርስቶስ ማዳን አይሰጥም በሌሎቹ መጽሐፍቶች ላይ እንደምናየው ህይወቱን ማከል ያደረገ ነገር ነው ሲናገር የምንመለከተው ስለዚህ በጣም ለየት ያለ መጽሐፍ ነው የሚባለው ለዚህም ጭምር ነው የተጻፈላቸውን ሰዎች በሚመለከት ቀደም እንደተናገርኩት አይሁዳውያን ናቸው ግን የተበተኑት አይሁዳውያን ናቸው እንግዲህ ይሄ ማለት ሁላችንም እንደምናውቀው በመጽሐፍ ቅዱስ ታሪክ ውስጥ እስራኤል በተለያየ ጊዜ የተለያዩ የመንግስት መሰባሰብና የሀገር መበተን ገጥሟታል በዚህ ጊዜ በተለይ ወንጌል በተሰበከበት ጊዜ እስራኤል እንደ አነስተኛ መንግስት ተቋቁማ በሮማውያን አስተዳደር ስር ነው የነበረችው ግን የተበተኑ ደግሞ ሰዎችም ነበሩ ታስታውሳላችሁ በየአመቱ በቤተ መቅደሱ በዓል በሚመጡበት ጊዜ ከተለያየ ሀገር ከተለያየ ቦታ ሰዎች ይመጣሉ እና የሐዋርያት ሥራ ላይ ግጭት የተነሳው የዚህ ሄለኒስት ጁስ ታሪክም ታስታውሳላችሁ የተበተኑ አይሁዳውያን አሉ በተለያየ ጊዜ መበተን ስለደረሰባቸው ማለት ነው እና እነዚህ ከኢየሩሳሌም ወይም ደብዳቤውን ከሚጽፍበት ማዕከል ውጪ ያሉ አይሁዳውያንን ማዕከል አድርጎ ነው የሚጽፍላቸው መልእክቱን እና ጠንካራ ክርስቲያናዊ መርሆች ልንላቸው የምንችላቸውን ነገሮችን እዚህ ውስጥ ዘርዝሮ እናየዋለን ለመነጋገር እንዲረዳን የመጽሐፉን መልእክት መጀመሪያ ዋና መልእክት ነው ብዬ ያሰብኩትን በማንሳት ጀምራለሁ እንዳልኳችሁ ያዕቆብ መጽሐፍ በውስጡ የተለያዩ ምክሮች የተለያዩ ትምህርቶች ሐሳቦች አሉት በመጽሐፍ ቅዱስ ውስጥ ያሉ ልዩ ልዩ መጽሐፍቶች የተለያዩ ርዕሰ ጉዳዮችን አድሬስ ያደርጋሉ የኤፌሶን መልእክትን ሁላችንም እንደምናውቀው የመልእክቶች ሁሉ ንግስት ተብሎ ይጠራል ይሄ መጽሐፍ
በዶክትሪናዊ መልክ ያለውን የክርስትና አስተምሮ ያነሳና ከዛ ደግሞ ተግባራዊ የክርስትና ልምድን የሚመለከተውን ነገር ያነሳል። ሁለቱን ጎን ለጎን አድርጎ ያስከደ ማለት ነው። የያዕቆብ መጽሐፍ ግን ከዚህ ለየት ባለ ሁኔታ በቀጥታ ተጀምሮ እስኪያልቅ ድረስ በጣም ትገረማላችሁ። ምዕራፍ 1 ቁጥር 1 አንብባችሁ ወደ ቁጥር 2 ስትሻገሩ በቀጥታ የሚያድሬስ የሚያደርገው ተግባራዊ የክርስትና ህይወት ጉዳዮችን ነው። ወይም ምልልስ ብለን የምንጠራውን ነገር ማለት ነው። ከዛ እስኪጨርስ መጨረሻው ድረስ ያለውን ሄዳችሁ ስትመለከቱ በሙሉ ክርስቲያኖች ወይም እግዚአብሔር ሰዎች ሊኖራቸው የሚገባን የህብረት የግል እና በአጠቃላይ እንደ ማህበረሰብ የኑሮ ምልልስ የሚመለከተውን ጉዳይ የተናገረ ነው የሚጨርሰው። ስለዚህ በዚህ መጽሐፍ ውስጥ ብዙ መልእክቶች አሉ። ግን ልብ ብላችሁ ስትመለከቱ ወይም ደግሞ ደረጃ በደረጃ የተጻፉትን ነገር ስታጠኑ የምታገኙት አንድ ቁልፍ ቃል አለ እዛ መጽሐፍ ውስጥ። ምዕራፍ 3 ላይ ያለውን ክፍል አነባለሁ። ምዕራፍ 3 ቁጥር 13 ላይ እስከ 18 ያለውን ቃል ልናየው እንችላለን። ግን ምዕራፍ 3 ቁጥር 13 ላይ ገና ሲጀምር የሚጠቅሰው ቃል አለ። እንደዚህ ይላል፣ ከናንተ ጥበበኛና አስተዋይ ማን ነው? ባንዋወሩ ስራውን በጥበብ በየዋህነት ያሳይ። ነገር ግን መራራ ቅናትነትና አድመኛነት በልባቸው ቢኖርባቸው አትመኩ፣ በእውነት ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋም ነው፣ ያጋንንትም ነው። ቅናትነትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ስራ አሉ። ላይኛይቱ ጥበብ ግን በመጀመሪያ ንጽህት ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምህረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት ይላል። ለመሄድ ለማያያዝ እንዲመቸን ተመሳሳይ ስለ ጥበብ የሚናገረውን በዚሁ መጽሐፍ ላይ ምዕራፍ 1 ቁጥር 5 ላይ ያለውን ቃል አነባለሁ። እንደዚህ ይላል፣ ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ እሱም ይሰጠዋል ይላል። ስለዚህ መጽሐፉ ወይም ደግሞ የመጽሐፉ ጸሐፊ ቅድም እንደተነጋገርነው ያዕቆብ ሊያስረዳን የሚፈልገው ነገር ጥበብ ያስፈልገናል። ይሄ ጥበብ ግን መልክ አለው። የምድር ይባላል፣ የሰማይ ወይም ደግሞ ላይኛይቱ ይባላል። ያናኗራችሁ ጉዞ ወይም መንገዳችሁ ምን መምሰል እንዳለበት ጥያቄ ውስጥ ለምትገቡ ሰዎች ወይም ደግሞ ጥበብ ለምትፈልጉ ሰዎች፣ እንዴት አድርገን እንኑር፣ የኑሮ ጥበባችን ምን ይምሰል ብላችሁ ለምትጠይቁ ሰዎች መልሱ እግዚአብሔርን ጠይቁ ነው። እግዚአብሔርን ስትጠይቁ ወደ ምን ትገባላችሁ? ምድራዊቱን ጥበብ ትተውና ላይኛይቱን ጥበብ ትፈልጋላችሁ። ለምን? ምድራዊቱ ጥበብ ይዘረዝራታል፣ ጉዳቶቿን ምን ምን እንደሆኑ ያወራል። ከጊዜ አንጻር ወደዛ ጋር ተመልሼ አልገባም፣ ግን ላይኛይቱን ጥበብ ያወጣል ደግሞ። እቺ ላይኛይቱ ጥበብ ምን አይነት ባህሪ እንዳላት ሲናገር ንጽህት ናት ይላል። በኋላም ታራቂ፣ እንደዚሁም ገር፣ እንደዚሁም እሺ ባይ እና ምህረት የበዛባት ሲነሳ ንጹህ ነች እቺ ጥበብ ይላል። የያዕቆብ መልእክት ዋናው ሀሳብ አማኞች ወይም ደግሞ እግዚአብሔርን የምናውቅ ሰዎች ንጽህና ያለበትን ህይወት ወይም እግዚአብሔር ቅዱስ ስለሆነ ቅድስና ያለበትን ህይወት እግዚአብሔር በጎ ዓላማ ያለው ስለሆነ ምህረት ያለበት አምላክ ስለሆነ ታራቂ ስለሆነ ገር ስለሆነ እነዚህ የእግዚአብሔር ባህሪ ያለባቸው ያለበት መገለጥ ያላት ጥበብ ከሰማይ ስለሆነች እሷን ፈልጓት። እሷን ስታገኙ እሷ የጥበብ ሁሉ ውበት፣ የጥበብ ሁሉ ሞገስ ሆና ታገኟታላችሁ የሚል መልእክት አለ። ስለዚህ የያዕቆብ መልእክት በአጠቃላይ የምትኖሩበትን ኑሮ የምድር ምልልሳችሁን በሚመለከት ጥበብ ያስፈልጋችኋል። ይሄን ጥበብ ከእግዚአብሔር ፈልጉ። ለምን? ይሄ ጥበብ ከላይ ነው የሚል ነው። በአጠቃላይ ሰብሰብ አድርገን መልእክቱን ስናይ ተዘርዝሮ የምናያቸው ትእዛዞች አሉ። እንደዚህ አድርጉ፣ እንደዚህ ሁኑ፣ እንደዚህ አይሁኑ፣ እንደዚህ ልክ አይደለም የሚሉ ብዙ ነገሮች አሉ። እነዛን ነገሮች የምንመለከትበት አንግል ከማድረግና ካለማድረግ ትግል አቅጣጫ ከሆነ መንፈሱን አግኝተን ለመኖር እንቸገራለን። ነገር ግን ስለ ሰማያዊ ጥበብ ማውራቱን ካወቅን፣ መለኮታዊ ጥበብ የሆነ የህይወት ምልልስን የሚመለከት ጉዳይ እንደሆነ ካወቅን በእውነት በደስታ ኢምብራስ የምናደርገው አጥንተንም በህይወታችን ውስጥ በረከት ልናገኝበት የምንችለው መጽሐፍ ነው።
ይሆንልናል። እንደምታውቁት በቆሮንቶስ መጽሐፍ ላይ መጽሐፍ ቅዱስ በሌላ ስፍራ ክርስቶስ ጥበባችን እንደሆነ ይናገራል። በሌላ አነጋገር ያዕቆብ እዚህ ጋር የሚሰብክልን ጥበብ የሆነውን ክርስቶስን እንድንፈልግ ክርስቶስን የህይወታችን ማዕከልና መመሪያ እንድናደርግ ነው የሚያስተምረን። ስለ እምነት ያወራል፣ እምነትን ከስራ ጋር ያገናኘዋል። በሌላ ስፍራ ስለ ህብረት ያወራል፣ በሌላ ስፍራ ስለ እምነት ፈተናዎች ያወራል፣ በሌላ ስፍራ ስለ ጸሎቶች ያወራል። እነዚህ ሁሉ መልእክታዊ ጥበብ ያለባቸው ጉዳዮች ናቸው። ስለዚህም ያዕቆብ መልእክት መልእክታዊ ጥበብ ያለበትን የኑሮ ጥበብ ያኗኗር ሁኔታ እንዴት አርገን እንደምናገኝ የሚያብረታታ መልእክት ሆኖ እናገኛለን። ለዛሬ ለማጠቃለል እንዲረዳኝ የመጽሐፉ ውስጥ አሉ ብዬ ማስባቸውን አንድ 10 ዋና ዋና ጉዳዮች ዘረዝርላችሁና እንጨርሳለን። በሚቀጥሉት ክፍሎች በዚህ መጽሐፍ ውስጥ ካሉት ብዙ ጉዳዮች መካከል የተወሰኑት ነገሮች አንስተን አብረን እናያለን። በያዕቆብ መጽሐፍ ውስጥ ካሉት ጉዳዮች የመጀመሪያው ምዕራፍ 1 ቁጥር 5 ላይና ምዕራፍ 3 ቁጥር 17 ላይ የምናየው ነገር እግዚአብሔር የጥበብ ምንጭ መሆኑን ነው። ከዛ ሁለተኛው ጉዳይ ስለ እምነት ፈተና የሚናገረው ክፍል ነው። ምዕራፍ 1 ቁጥር 2 እስከ 15 ድረስ ስለ እምነት ፈተናዎች ያወራል። ከዛ ለጥናታችሁ በተለያየ ርዕስ ያያችሁ መሄድ እንድትችሉ ቀጣዩ ክፍል አሁንም በምዕራፍ 1 ላይ የምታገኙት ጉዳይ ስጦታ ሁሉ ከላይ መሆኑን የሚናገረው ነገር ነው። ይሄንን ምዕራፍ 1 ቁጥር 16 እስከ 18 ላይ እናገኛለን። ሌላው አስገራሚው ጉዳይ በያዕቆብ መጽሐፍ ውስጥ የምናገኘው ነገር ምዕራፍ 2 ላይ ተሻግረን ስንገባ ከቁጥር 1 እስከ 7 ላይ ያለው እምነትን የሰው መለኪያ ስታንዳርድ ያደርጋል። ያዕቆብ ስለ እምነት የሚያወራ አይመስልም፣ ግን ስለ እምነት ያወራል። እምነትን በተመለከተ ሲናገር ስታንዳርድ አድርጎ ምዕራፍ 2 ቁጥር 1 እስከ 7 ይናገራል። በጥናታችሁ በዝርዝር ልታዩት ትችላላችሁ። ቀጣዩ ክፍል ቀጣዩ ነጥብ ምናገኘው በዚህ በምዕራፍ 2 ቁጥር 14 እስከ 26 ላይ ያለው ጉዳይ ነው። እምነትንና ስራን ያገናኘ የሚናገርበት ከእምነት የሚወለድን ስራ ፕሮሞት ያደረገበት መልእክቱ ነው። ምናልባትም the most misunderstood መልእክት ያዕቆብ ይሄ ነው ብለን ማለት እንችላለን። የተለያዩ የእምነት ክፍሎች ይሄንን በተለየ መንገድ ይተረጉሙታል። ያዕቆብ የጌታ ኢየሱስ ክርስቶስ ደቀ መዝሙር ነው። ልክ ነው። መጀመሪያ ላይ ያመነ ሰው አልነበረም ያዕቆብ። እንዲያውም ታስታውሱ ከነበረ ወደ ቤተ መቅደስ አትወጣም ወይ ራስን መግለጥ እየፈለገ የሚደበቅ ሰው ማንም የለም ብሎ የተናገረበት ነበረ። ጻፊው አላመኑበትም ነበር ወንድሞቹ ይላል። እስከ መጨረሻው ድረስ የእምነት ሰው አልነበረም። ያን ሁሉ ነገር ያየ ግን የእምነት ሰው አልነበረም። ካመነ በኋላ ግን ያዕቆብ ከሌሎች ሁሉ ፕሮሚነንት የእግዚአብሔር ሰው አገልጋይ ነበር። በኢየሩሳሌም በጣም የሚከበር መሪ ነበር። ንግግርና መልእክቱ ደቀ መዛሙርትና ሐዋርያት የሚሰሙለት የእግዚአብሔር ሰው ነበር። የወንጌል ምስጢር የገባው ትልቅ የእግዚአብሔር ባሪያ ነው ያዕቆብ። ሲናገር ራሱን የክርስቶስ ባሪያ ነኝ ብሎ አቅርቧል። ግን ያዕቆብ ለሱ በጣም ማተር የሚያደርግ አንድ ጉዳይ አለ። እምነታችን የሚገለጥ ማንነት አለው። የሚገለጠው ማንነታችን እምነታችንን የሚያስረዳልን ይሆናል። የሚገለጠው ማንነታችን ከእምነታችን ጋር የሚጋጭ ከሆነ በጣም ችግር ነው የሚል መልእክት አለ ያዕቆብ። ይሄ በጣም ትክክለኛ መጽሐፍ ቅዱሳዊ መልእክት ነው። ሐዋርያት የሰበኩት ነው። በተለይም ጳውሎስ ስለ እምነት በጣም አስተምሯል ብለን የምንናገረው ነው። ጳውሎስም የተናገሩት ሐሳብ ነው። ከዛ ምዕራፍ 3 ቁጥር 1 እስከ 12 ላይ አንደበትን መግታት በሚመለከት ሲናገር እናገኘዋለን። ከዛ በኋላ ስለ አማኞች ህብረት ምዕራፍ 4 ላይ ምዕራፍ 4 ቁጥር 1 እስከ 12 በስምንተኛ ደረጃ በእግዚአብሔር ፈቃድ ላይ መደገፍን በተመለከተ የተናገረውን ምዕራፍ 4 ላይ ቁጥር 13 እስከ 17 ታገኛላችሁ። እግዚአብሔር ቢፈቅድ በሉ ብሎ ያለው። ከዛ በዘጠነኛ ደረጃ ምናልባትም ለብዙ ሞደርን የህግ ስርዓቶች መሰረት የሆነ እኔ የአሰሪና ሰራተኛ ህግ ብየዋለሁ። ምዕራፍ 5 ቁጥር 1 እስከ 6 ላይ ታገኛላችሁ። ሪሌሽንሺፓቸው ምን መምሰል እንዳለበት በአሰሪውና በሰራተኛው መካከል በሚያስደስት ሁኔታ አስቀምጦታል። ዓለም እሱን ኮፒ ብታረግ ሰላም ታገኝ ነበር። እና የመጨረሻው 10ኛው ስለ ጸሎት የተናገረበት ምዕራፍ 5 ቁጥር 13 እስከ 18 ያለው ክፍል ነው። የጻድቅ ሰው ጸሎት በስራው እጅግ ኃይል ታደርጋለች የሚለው። ወገኖቼ ወይ ሲጀመር እንደተናገርኩት
ያዕቆብ መልእክቱ አንድ ነው። መልእክታዊ የኑሮ ጥበብ ያስፈልገናል። ኑሯችን በዘፈቀደ መመራት የለበትም የሚል ነው። ይህ ጥበብ የሚጎድለው ሰው ይጠይቅ ይላል። እቺ ጥበብ ሰማያዊ ነች፣ ኢላይኛው ነች። ክርስትናችንንና ህይወታችንን ሁሉ ጊዜ ስናስብ አንዳንድ ጊዜ የሚራራቁ ነገሮችን እናገኛለን። ሰዎች የማምነውና የማደርገው ነገር መለያየቱ ይሄን ያህል ትርጉም አይሰጠኝም የሚል ስሜት ውስጥ ገብተው ልናገኝ እንችላለን። ለያዕቆብ ግን እንደዛ አይደለም። የምናምነው ነገር የምንኖረውን የሚመራ ነው። ጥበብ ነው። ላይኛይቱ ነች፣ ምድራዊ አይደለችም። ከመንግስታት ህግ የተቀዳች አለበለዚያም ከሰዎች የስልጣኔ እድገት የተገኘች ምርምር አይደለችም። ሰማያዊ ነች፣ የላይ ነች። ምህረት አለባት፣ ውስጧ ንጹህ ነች፣ ገርነት አለባት ብሎ በዝርዝር ይናገራል። እንደዛ ያለን መልእክት በሚቀጥለው ዝርዝር እናያለን። እግዚአብሔር ይባርካችሁ ስላዳመጣችሁ። ተባረኩ።